እስራኤልን የጋብዘት ማን የሚለው ጉዳይ እያነጋገረ ይገኛል አንዳንዶች የተባበሩት አርን ሬትናት ሲሉ ሌሎች ደግሞ የለም እስራኤል ራስ ሆናት ጋባዣ አስፈልጋትም ሲሉ ተደምጠዋል ነገሩ ከኢትዮጵያ ጋር በተያያዘ አፍሪካውን ቀንድ የፖለቲካ ሙቀት ከፍ ያደረገችው ሶማሊያንድን የሚመለከቱ ነውል አሁን ደግሞ እስራኤል መጣሁ እያለች ነው ሶማሊያ ሞቅ አድሾ ላይ መደላደላቸውን እየሰሩ ላሉ ቱርክና ግብጽ መልካም የሚባል ዜና አይደለም እስራኤል በሶማሊያንድ ግብፅና ቱርክ ደግሞ በሶማሊያ እንደማለት ነው ከሶማሊያ ትገንት የራስ የቻልኩ ሀገር እንደሆንኩ ይታወቅልኝ ያለችው ቀስ በቀስ የበርካቶችን ትኩረት እየሳበች ትገኛለች ሌሎች በርከት ያሉ ሀገራት ወደ ሶማሌላንድ ከመሳባሽ ባሻገር እስራኤልን ብትሆን አለውበት ብላለች ጥያቄው እስራኤል በሶማሌላንድ መገኘት ብቻ ሳይሆን ለምን የሚለው ጭምር ያጣየቀ ይገኛል ከዚሁ ጋር በተያያዘ ጀሩሳሌም ፖስት እንዲሁም የኳታሩ ሚድል ኢስት ሞኒተር ከሰሞኑ እየተቀባበሉ አንድ መረጃን አሰራጅተዋል ተዋል በኩል የባህር ብር መውጫ ለማግኘት ባለፈው የፈረንጆቹ አዲስ ዓመት ማለትም ጥር ወር ላይ ፊርማን ያኖረችው ኢትዮጵያ እስካሁን ባለው ሁኔታ መሬት ላይ ያደረገችው እንቅስቃሴ ስለመኖሩ አለመኖሩ ግን የወጣ ምንም መረጃ የለም የዛሬ ዓመት በጥቅም ቶር ሐማስ በእስራኤል ላይ ጥቃት የጋዛን ጦርነት በሄዝቦላ በኩል አዋልዶ ሊባኖስን የሚደርስ ወል እያደረጋት ይገኛል እነዚሁ የመካከለኛው ምስራቅ የፖለቲካና ወታደራዊ ውጥረቶች ደመፋሰሶች ግን እዚያው ፈልተው እዚያው ሊያክትሙ አልቻሉም ወደ አፍሪካው ቀንድ እየተሳቡ ይገኛል በእስራኤል ወደ ሶማሌላንድ እየተሳበች ትገኛለች ጀሩሳሌም ፖስት የዚሁ መረጃ ዋና ምንጭ ያደረገው የኳታሩን ሚድልስት ሞኒተር ነው ሶማሊላንድ በኤደን ባህረ ሰላጤ ላጤ 740 ኪሎ ሜትር ዝምት ያለው የባህር ዳርቻ እንዳላት ይህ የኢየሩሳሌም ፖስት ዘገባ አመላክቷል ሶማሌላንድ ካላት ስትራቴጂካዊ አስፈላጊነት ባሻገር ወሳኝ የሆነውን የባህር ክፍል የምትጋራበት እርዝመት ሌላኛው በእጅጉ ተመራጭ አደርጋት ነጥፍ ሆኗል በወታደራዊ ቤዝነት ከፈረንሳይስ ከአሜሪካ አሜሪካ ከቻይና እስከ ጃፓን የሚረባረቡባት ጅቡቲ የባህር ዳርቻ እርዝመቷ ከሶማሌላንድ ግማሽ በላይ ያነሰ አሊያም 314 ኪሎ ሜትር ብቻ እንደሆነ ይነገራል እናም ሶማሌላንድ አንዱ ተፈላጊ ያደረጋት ወሳኝ ጉዳይም የተጨናነቀው የባህር መውጫ ወይም ኮስት ላይን ያላት መሆኑ ነው የሶማሊያ ፕሬዝዳንት አሰን መሐመድና መንግስታቸው እንደሚያስቡት ሶማሊላንድ ከዚህ በኋላ ወደ ሶማሊያ ልትመለስ ትችላለች የሚለው ተስፋ እንዲህ በቀላሉ የሚጣል አልሆነም። ቀድሞውን ቢሆን በቀኝ ግዛት ዘመን የሶማሊያ አካል ያልነበረችው ሶማሊላንድ አሁን ባለው ሁኔታ ከእስራኤል እስከ ኢትዮጵያ ብሎም እስከ ተባበሩት አረምረት ድረስ ፈላጊዋ ስለበዛ ተመልሳ የሶማሊያ ግዛት ትሆናለች የሚለው ተስፋ ጅግ የተመናመነ ሆኖ የሚታየው የሚድል ሞኒተር ዘገባ የሚያመለክተው የእስራኤል በሶማሌላንድ ፍላጎት ማሳየት ወታደራዊ ብቻ አይደለም ኢኮኖሚያዊ ጭምር ሆኗል መረጃዎቹ የእስራኤል ሶማሌላንድ ግንኙነትና የእስራኤል በሶማሌ ፍላጎት ማሳየት የሚመለከቱ ሆኗል የእስራኤል ዋንጋፋው ጋዜ ጀሩሳሌም ፖስት እስራኤል አሁን ባፈጣኝ ሶማሌላንድን ለወታደራዊ ቤዝነት የፈለገቻት ከየመን ሁቲ ታጣቂዎች እየተሰነዘረባት ያለውን የሚሳኤል ጥቃት ለመመከት እንደሆነ ተመናክቷል ሶማሌላንድ በወሳኙ የቀይ ባህርና የድንባረ ሰላጤ ቀጭኖች መጥበሆነው በብልመንደብ ስትራተጂክ ቦታ ላይ ትገኛለች ያለው ጀሩሳሌም ፖስት አቀማመቷ በአሁኑ ሰዓት በእስራኤል በኩል በጥብቅ እንድትፈለገ አድርጓታል ሲል ነው በዚሁ ሰፋ ባለው ዘገባ አመላከተው በእርጌጥ በርከት ያሉ ተንታኞች እንደሚያስቀምጡት ከሆነ እስራኤል ወደ ሶማሌላንድ አይነቿ እንድጥል ማንም የሚያቅባባት አካል የለም እስራኤል ኔሳቫት የራሷ ቀጠናዊና ፖለቲካዊ ብሎም ጂኦፖለቲክስ ነው የመካከለኛው ምስራቅ ፖለቲካ ወደ ቀይ ቀይባህር አቅጣጫ መሳብ ከጀመረ ዓመታት ተቆጥረዋል በተለይ ያራባቢውን ተከትሎ የምን መንግስት መውደቅ ሁቴዎች እንዲፈጠሩ አድርጓል ከዚሁ ጋር በተያዘም ኢራን ሁቴ ታጣቂዎች ጋር ግንኙነት እንድትፈጥር አስችሏታል የምን ማለት ባህርን ሰፊ የባህር ጠርፍ የምታዋስን ሀገር ናት ቀይባህር 438 ኪሎ ሜትር ስኩዌር ስፋት ያለው የዓለማችን የባህር ክፍል እንደሆነ ይነገራል በንግድ ግንኙነቱ የዓለም መስመር ሲሆን ኤስያን አፍሪካንና አውሮፓን በስዊዝ ቦይ በሜዲትራኒያን ባህርና በህንድ ውቅያኖስ በኩል የሚያገናኝ ወሳኝ መስመር እንደሆነ ይነገራል በገዝቃዚያ ለም ጦርነት አሜሪካና አጋሮቿ እንዲሁም የቀድሞዋ ሶቪየት ህብረትና የኮሚኒስት ተከታዮች ብዙ ተፋጠውባታል ከዝቃዛው ጦርነት ማክተሙን የቀይ የቀባህሩ ውጥረት ወርዶ የለም በሚባልበት ደረጃ ደርሶ ነበር ሆኖም በአሁኑ ሰዓት እንደ ቱርክ ያሉ አዳዲስ ጠንካራና የኢኮኖሚ መሠረት ያላቸው ሀገራት ወደ ቀጠናው መመልከት እንዲሁም ኢራን ወደ ሱዳን ማማታሯና የመንድረስ ዘልቃ መግባቷ ለእስራኤል እንደ ከባድ የሁሉና ስጋት ኖ ታይቷል እናም በአሁኑ ሰዓት እንደገና በድጋሜ የቀይ ባህርና የደን ባህር ሰላጤ ቀጠና ፍትጊያና መፋጠጥ በአዲስ መልኩ ተጀምሯል ከኢራን ባሻገር የቱርክና የገብጽ ወደ ቀጠናው ተስቦ መግባት በቀላሉ የሚታል ሆነም ቱርክ ከእስራኤል የመካከለ ምስራቅ ወታደራዊ እንቅስቃሴ ጋር በተያያዘ ለእስራኤል ቀና አመለካከት ያላት ሀገር አይደለችም ግን ደግሞ የባህር ኃይሏ በሶማሊያ ምድር መሰረቱ እንዲጥል እያደረገች ትገኛለች ይህ አንደኛ የእስራኤል ስጋት ነው በቀ ብሏል አፋጣኝና ዋነኛ ስጋት ግን አይደለም ሌላኛውና ዋነኛ የእስራኤል ስጋት ከቀይ ባህር ማዶ ላይ የመሽገቹ ኢራን ናት ኢራን ለቀይ ባህር ራቀች ሀገር ናት ኢራን በፐርሽያን ባህረ ስላጤ ወይንም ፐርሽያን ገልፍ ላይ የምትገኝ ሀገር ናት የቀይ ባህር ሀገራት የሚባሉት እንደ ሱዳን ኤርትራ ጅቡቲ የመን ሳውዲ አረቢያ ሲሆኑ አንዳንዶቹ ሶማሊያን በሶማሊላንድ በኩል ሲያካትቷት ይታያሉ በእርግጥ ኢራን ባላንጣ የሆነችው እስራኤልን ብትሆን የቀይ ባህር አዋሳኝ ሀገር አይደለችም ነገር ግን የራስዋን ጆ ፖለቲካዊና ብሔራዊ ጥቅሟን ለማስጠበቅ ቀይ ባህርን የንግድ ሙጥኝ ማለት አስፈልጓታል የቀይ ባህር አዋሳኝ ሀገራት ከሚባሉ ሀገራት መካከል እንደ ግብፅና ኤርትራ ብለውም ከሱዳን እስከ የመን ድረስ ያሉት ሀገራት እስራኤልን በቁራጭ መሬት የማስጠጋት ፍላጎት የላቸው ሀገራቱ ከእስራኤል ይልቅ እንዳውም ስስ ልብ ያላቸው ለኢራን መሆኑን ነው የሚነገረው ከዚህ ሁሉ ሂደት በኋላ ለእስራኤል በቀይ ባህር ዳርቻ የእግር ጥጫ ማግኘት የሚቻለውም በሶማሊያን እንደ በኩል ሁኗል እናም እስራኤል በአሁኑ ሰዓት ሙሉ የትኩረት አቅጣጫዋን ወደ ሶማሌላንድ አዙራለች እንደማለት ነው ነገሩን የበለጠ ያጋጋለው ደግሞ ግብጽ በቅርቡ በሶማሊያ ምድር መከሰቷን ተከትሎ ነው ግብጽ ከእስራኤል ጋር ተዋግታ ከተሸነፈች በኋላ በካምፕ ዴቪድ ስምምነት ከእስራኤል ጋር ሰላም በትፈጥርም የእስራኤል ወዳጅ ግን አይደለችም በጋዛና ሊባኖስ ጦርነቶች ላይ ግብጽ ለእስራኤል ሻከረ ልቧን ሳይታለች ሁለቱ ሀገራት ከጦርነት በመለስ በአሜሪካ ግፊት የታረቁ ነገር ግን ደግሞ አንድ ሌላኛውን በጥብቅ የሚከታተሉ ናቸው በዚህ ሂደት ውስጥ ግብጽ የኢትዮጵያ ሶማሊያን ውጥረት አስታካ ሶማሊያ ምድር እግሯን መትከሏ ከቱርክ ባልተናነሰ ለእስራኤል የሚመችኑ አልተገኘም ቱርክና ግብጽ ለማተሻከረ ግንኙነት ያላቹ ሀገራት ቢሆንም ከተወሰኑ ግዚያት ወዲ ግን ፍቅር በፍቅር ሁነዋል የሁለቱ ሀገራት መሪዎች ካይሮና አንካራት በመገኘት ግንኙነታቸው የሰመረ መሆኑን አሳይተዋል እነዚህ እርስ በርስ መፈላለጎች ብቻ ሳይሆን በሶማሊያ ምድር የመሰባሰብ አዝማሚያዎች ለእስራኤል ምቾት የሚሰጡን አልታየም ሁሉም ከጥቅሙና ለጥቅሙ ነው የሚነሳው እናም ነገሩን በቅርበት ለመከታተል ይመስላል የእስራኤል ወደ ሶማሊያ መሳብ የገን በቆየ ሰፊ ክድ ውስጥ ሊታይ የሚችል እንጂ እንደ ኢራንና ታጣቂዎች አፋጣኝ መፍትሄ የሚሻ አይደለም ቱርክና ግብጽ በየፊናቸው ወደ ሶማሊያ ቢገቡም በሶማሊያ ምድር በሚኖራቸው እንቅስቃሴ የጋራ ትብብር ይኖራቸው ወይንም አይኖራቸው እስካሁን ባለው ሁኔታ በግልጽ የታወቀ ነገር የለም ሁለቱ ሀገራት በተናጠል ከሶማሊያ መንግስት ጋር የሁለት ወታደራዊ ስምምነት አድርገዋል ሶማሊያ ምድር የገበቱ ሁለቱ ሀገራት የጋራ ወታደራዊ ትብብርን በተመለከተ አሁን ባይኖራቸውም ወደፊት ግን ሊኖራቸው ይችላል የሚል ግምት አለ ኢራን ባንጸሩ በሶማሊያ ምድር ከሶማሊያ መንግስት ጋር ምንም አይነት ግንኙነት ባይኖራትም በሷ የሚደገፉት የየመን ታጣቂዎች ግን ከሶማሊያ አልሸባብ ጋር ግንባር የመሰረቱ መሆኑን የሚነገረው የየመኖቹ ታጣቂዎች ደግሞ ህዝቦላህና ሐማስን በመደገፍ ከአንድም ሁለት ጊዜ አክል እስራኤል ላይ ሚሳይሎችን ያስወነጭፉ ናቸው ከዚህ ባለፈም የእስራኤልና ከእስራኤል ጋር ንክክ ያላቸውን ማናቸው መርከቦች በቀባር ማለፍ የለባቸውን በሚል ዛሬም ድረስ ጥቃቶችን የሚያደርሱ ናቸው እናም ሐማስ የየመን የየመኑ ታጣቂዎች የሚባሉ አልሸባብ እስራኤል ላይ ያላችሁ አቋም አንድ ነው በመሆኑም ኢራን በሶማሊያ ምድር እንደነግብስ በቀጥታ ባትገባም በአልሸባብ ተወክላለች ማለት ይቻላል እናም ሜ ፖለቲካ በዚህ መልኩ አንዱ ከሌላኛው ጋር ተውሳስቧል። ሌላኛው አዲስ መጥ የአፍሪካ ምድር አድራጊና ሁና ብቅ ያለችው ደግሞ የተባበሩት አረም ናት የተባበሩት አረም ኢትዮጵያና ሱዳንን ጨምሮ እስከ ሶማሊያን ድረስ ባንድም ይሁን በሌላ መልኩ ሁሉ ነው አለ ወታደራይና ኢኮኖሚያዊ የጥቅም ፍላጎት እንዳላት ይነገራል በአፍሪካ በተለያዩ ግጭቶች ውስጥ እጇን በማስገባት እንዲሁም ግጭቶችን በማቀጣጠል ብሎን በማወሳሰብ አብዝታ ተጣማለች አዝናዋ ላይ ያለው ረብጣ ፔትሮ ዶላር ለዚሁ ተግባሯ ተቆጭ እንዳይኖራት አድርጓታል አሁን ባለው ሁኔታ እስራኤል በሶማሌላንድ ወታደራዊ መሰረቷን እንድጥል በማድረጉ ረገድ የተባበሩት አርምሬትስ የመጋራጃ ጀርባጅ እንዳለበት የኤምሬትስ ሊክስ መረጃ መላክተል። እዚህ ጋር የሚነሳው ጥያቄ የተባበሩት አርምሬትስ እንዴት እስራኤልን በሶማሊያ ፈለገቻት የሚለው ነው የኑሩ መረጃ ይፋ አደረገው ኢንሬትሊክስ እያለ ያለው የተባበሩት አርምሬትስ ከኢትዮጵያ እስከ ጅቡቲ እስከ ሶማሊያን ድረስ በዘለቀ መልኩ ሰፊ የሆነ ኢንቨስትመንት እንዲኖራት ስትፈልግ እንደ እስራኤል አይነቱ ወታደራ ተአድራቅም ያለው ሀገር በቀጥናው መኖር አስፈልጓታል እናም ሊክስ ባሰራጨው በዚሁ መረጃም የእስራኤል ወታደራ ሂሉና በሶማሊላንድ ምድር ይተከል ዘንድ የሶማሊላንድ ባለስልጣናትን በማግባባት ረገድ የተባበሩት አርምሬትስ ሰፊ መደራደር ስራዎችን ሰርታለች ነው ያለው መረጃዎች የሚያመላክቱት እስራኤል በሶማሌላንድ ምድር ከወታደራዊ ግንኙነት ባሻገር በግብርናውም ብሎም በኢንዱስትሪውም ጭምር የመሰማራት ፍላጎት ያላት መሆኑ ነው አሁን ባለው ሁኔታ ደግሞ ሶማሊያ እና እስራኤል በማግባባቱ በኩል እጁ አለበት እየተባለ ይገኛል በሐሰን ሼክ መሐመድ የሚመራው የሶማሊያ መንግስት ይህንን ሁኔታ ጠንቅቆ ቢያውቅም ኢትዮጵያ ላይ እንደሚያሳየው አይነት የአዙይ ሊቀቁኝ ባህሪ በተባበሩት አረብ ኤምሬትስ ላይ ይሁን በእስራኤል አላሳይም በነገራችን ላይ ሶማሊያንድን በተመለከተ ኢትዮጵያ የተባበሩት አረምርትስና እስራኤል ስሚነሳ እንጂ አሜሪካን ብትሆን በሶማሊያንድ ወታደራዊ ቤዝ ለማግኘት ፍላጎት ያላት ሆኗን በቃለም በተግባርም ገልጻለች የአሜሪካ ከፍተኛ ወታደራ አመራሮችና ኤክስፐርቶች እየደጋገሙ ሶማሊላንድን ተመላልሰዋል መመላለስ ብቻ ሳይሆን ከሶማሊያንድ ባለስልጣናት ጋር ቁጭ ብለው የመከሩባቸው ጊዜያትም አሉ እዚህ ላይም ቢሆን የሐሰን ሼክ መሐመድ መንግስት የሶማሊያ ሏላዊነት ተደፈረ እንዴት ኔን ታስፈቅዱ ከሶማሊያንድ ጋር ትመክራላችሁ ያለበት ሁኔታ አልተሰማም ሰላም ለመላው ዓለም ሰላም ለአፍሪካ ቅ እንዲሁን Aber kann.